ተመልካቾቻችን ዝነኛ መሆን እንደሚታወቀው ከሚያስገኛቸው ጥቅሞች መካከል ከያይዘው የሚመጣው ሀብት ነው። በሀገራችን በትወና ማስታወቂያ በሙዚቃና ሌሎችም የጥበብ ዘርፎች ተወዳጅነትን ያተረፉ ሴት አርቲስቶች ለስራቸው ሲከፈላቸውና ዝናቸውን በመጠቀም በሌሎች የስራ ዘርፎች ላይ ተሰማርተው የልፋታቸው ውጤት የሆነውን ረብጣ ሚሊየን ብር ሲያገኙ እኛ ደግሞ የሚሊየነርነት ዝርዝር ውስጥ አስገብተን ለእናንተ ለኢትዮ አስፓየር ተመልካቾቻችን ይዘን ቀርበናል። በዛሬው ቪዲዮአችን ምርጥ 5 ሚሊየነር ሴት አርቲስቶችና የሀብት ምንጫቸውን ምን ሰርተው ሚሊየነር ሆኑ የሚለውን እናስቃኛችኋለን። እንዲሁም ደግሞ ሌሎች አስገራሚና አዝናኝ ቪዲዮዎችን ይዘላችሁ ቀርበናል። በድጋሚ እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። ምርጥ 5 ኢትዮጵያውያን ሚሊየነር ሴት አርቲስቶች። አምስተኛ ሰላም ተስፋዬ። በጥንታዊቷ ሐረር ከተማ ነው ያደገችው። እስከ 9 ዓመቷ ድረስ በሐረር ከቆየች በኋላም ሁመራ በመትባል ትንሽ ከተማ ከቤተሰቦቿ ጋር በመሄድ እስከ 17 ዓመቷ በሁመራ ሳልፋለች። ሰላም ተስፋዬ በአሁኑ ሰዓት ባለትዳርና የአንድ ወንድ ልጅ እናት ነች። በሰባት ዓመት የተዋናይነት ጊዜዋ ከ26 በላይ ፊልሞችን ሰርታለች። ሰላም ብዙ የማስታወቂያ ስራዎችን እየሰራች ሲሆን በጉድ ቤቢ ዳይፐር ማስታወቂያ ብቻ 1 ሚሊዮን ብር ተከፍሏታል። በሂውማን ሄር ማስመጣትና ማከፋፈል ላይም ተሰማርታለች። ታዲያኛም ያላትን ያብዛላት እያልን ሰላምን በሀብታም አርቲስቶች ደረጃችን የአምስተኛ ደረጃን ሰጥተናታል። አራተኛ መቅደስ ጸጋዬ። ከትወናና ማስታወቂያ ስራዎች እስከ ሾው አዘጋጅነትና ፕሮዲውሰርነት እንዲሁም ሞዴሊንግ ብቻ መቅደስ ያልገባችበት የጥበብ ዘርፍ ተፈልጎ አይገኝም። ታዲያ ባንድ ወቅት ለሰርጓ ያወጣችሁ ገንዘብ የሰሞኑ የወሬ ማድመቂያና መነጋገሪያ ሆኖ ነበር። ለመጥሪያ ካርድ ብቻ ከ100 ሺህ ብር በላይና ለቬሎ ደግሞ 250 ሺህ ብር ማውጣቷ አነጋጋሪ ሆኖ ነበር። መቅደስ ለዚህ ምላሽ ስትሰጥ ያደረኩት በህይወት ዘመኔ አንዴ ለሚደረግ ልዩ ትዝታይና ሰርጉም ደግሞ ኢትዮጵያዊ መልክ እንዲኖረው ለማድረግ ስለሆነ ምንም አይቆጨኝም። ሰው ካለው ከዚህም በላይ ቢደግስ ደስ ይለኛል ብላለች። ታዲያኛም ያለሽን ይባርክልሽ ዳርሽንም ያስመረልሽ ይላል። ለመቅዲ የአራተኛ ደረጃን ሰጥተናታል። ሶስተኛ ፍሬያት የማነ። በጎንደር ከተማ መስከረም 21 1983 ዓ.ም ተመረተ። እቺ ምድር የተቀላቀለችባት ቀን ነች። የ29 ዓመቷ ወጣት ተዋናይት ሞዴልና አክትረስ ስትሆን የንግድ ስራዎች ላይም ተሰማርታ ቢጠሯት የማትሰማ ሀብታም እንደሆነች ይነገራል። በሀገር ውስጥ ድርና ማግ የተባለ ውድ የባህል ልብሶች መሸጫ ባለቤትና የሆቴልም ባለቤት ናት። 2010 ዓ.ም ኦድን በኢቢኤስ ቴሌቪዥን ፕሮግራም አቅራቢነት ጀምራ የነበር ቢሆንም ባልታወቀ ምክንያት አቋርጣለች። ፍሬያት የማነ በሌሎች የንግድ ስራዎች ላይም በመሰማራት ብዙ ሚሊዮን ብሮች እንደሰበሰበች ይነገራል። ታዲያችንን እስት ጀግና ከዚህም በላይ ይሳካልሽ ይላል። በሀብታም አርቲስቶች ደረጃችን የሶስተኛ ደረጃን ሰጥተናታል። ሁለተኛ አርቲስት ህይወት አበበ።
በሙያዋ የመጀመሪያ መታት ላይ በሙዚቃዎች ላይ እንደ ሞዴልነት ሰርታለች። በኋላም በፊልምና ሌሎች የኪነ ጥበብ ስራዎች ላይ ዝነኛ መሆን ችላለች። ጸህይወት የሁለት ልጆቿ አባት ከሆነው ባለቤቷ ከተለያየች በኋላ የፍቺ የንብረት ክፍፍል ላይ ጠቀም ያሉ ሚሊዮን ብሮች እንዳገኘች ይነገራል። የኮንስትራክሽን ከባባድ መኪናዎች፣ የንግድ ሱቆችና ሌሎች ሀብቶች የንብረት ክፍፍሉ አካል እንደሆኑ ተነግሯል። ጸህይወት ዘመግ የተባለ ካፌና ሬስቶራንት ባለቤትም ነች። እነዚህንና ከፊልምና ማስታወቂያ ጋር የምታገኘው ገቢ ተደማምሮ ሚሊየነር እንድትሆን አስችሏታል። እኛም የሁለተኛ ደረጃን ሰጥተናታል። አንደኛ ማህደር አሰፋ። ማህደር አሁን ከፊልም ዓለም መጥፋቷን ያልታዘበ ሰው አይኖርም። ምናልባትም የሀብትን ጣሪያ መንካቷ ምክንያቱ ሳይሆን አይቀርም። ማህደር የቀድሞዋ ተዋናይት የአሁኗ ኢንቨስተር ማለቱም ሳይቀለን አይቀርም። ሚሊየነር ብቻ ሳትሆን ቢሊየነርም ናት የሚሉም አልጠፉም። ታዲያ የዚህ ሁሉ በግልጽ ያልታወቀ የሀብት ምንጭ ማህደርን ከስመጥሩ ባለሀብት ጋር ግንኙነት ስላላት ነው የተባለ ስሟ እንዲነሳ ምክንያት ሆኗል። የዘመን ድራማ ፕሮዲውሰርና በኢትዮ ኤፍኤም ላይም ሸር ያላት ሲሆን እንዲሁም የብዙ ህንፃዎች ባለቤት እንደሆነች የአደባባይ ሚስጥር ከሆነ ሰነባበተ። በቅርቡ ለሸገር ማስዋብ ፕሮጀክት 5 ሚሊዮን ብራት ግብዣ እንደተሳተፈች ሰምተናል። እነዚህን ከግምት በማስገባት ከወጣት ሴት አርቲስቶች መካከል ለማህደር የአንደኝነት ደረጃን ሰጥተናታል። ተመልካቾቻችን ለዛሬ የነበረን ፕሮግራም ይሄን ይመስል ነበር። ፕሮግራሙ እንደተመቻችሁ እንዲሁም እንደተዝናናችሁበት ተስፋ እናደርጋለን። ያላችሁን ሐሳብና አስተያየት ኮሜንት ላይ አስቀምጡልን። በቀጣይ በሌላ ፕሮግራም በሌላ ዝግጅት እስክንገናኝ መልካም ጊዜ።